سلام جايز نيت ناتشوف اللي نيني بتعمل دنا نيني اللي هو اللي هتشوف يه كبري ميوزيك ناو زاري يوم التوت عند بتعمل عارف نقدر لا سياح شنو بزوج هتشوف كي ورد هتشوف سيب بلاش مين دنا ميا بلاش وتلونا سري بيتوس دار لا هتشوف تجرونا تاوكم كذا ولا ود نقدر كفلا هتشوف كي ورد هتشوف تسرع لا هتشوف يبزوج شو تجر جم من دناو من عند تبلاش على ما أقنا بزوج زي كي ورد هتشوف ستناكو كي ورد هتشوف عند عند كي وتش عيثرو لا من عيثرو صو متأيك من دناو كسر يالله كيبوردون እንደዚ አንዱን ኪ ነክቾ ተመልሶ እንዲመጣ የሚያደርገው ከስር ያለው ነገር ምንድነው ተጭናችሁት ከዛ በኋላ ወደ ላይ እንደገና የሚያመጣው ነገር ምንድነው እሱ ምን ይባላል ኪቦርድ ረበር ይባላል እሱን እንየው ሶ ኪቦርድ ረበር ማለት ይሄ ነው እነዚህ ነገሮች ናቸው እነዚህ ፕላስቲኮች ናቸው ኪቦርዱ ከስር ያሉት ኪውን ተጭነ ነው እንዲመለስ የሚያደርጉት እነዚህ ናቸው ምንድነው ኪው እነዚህን ይጫናቸዋል ፕረስ ያደርጋቸዋል ከዛ በኋላ ተመልሰው እንዲወጡ ያደርጋል እንደዚህ ይጫናዋል ከዛ ያ ይሄ ጥቁሩ ከስር ያለው ሄዶ ኤሌክትሮኒክሱን ከስር ያለውን ይነካዋል ከዛ በኋላ ተመልሶ እንዲወጣ ያደርጋል በጊዜ ብዛት ግን ኪቦርዱን በጣም በመንጫወትበት ጊዜ እንደዚህ ያው በመታረጉበት ፕረስ እየተደረገ አረ መንጫወተው እነዚህ ነገሮች ከጊዜ ብዛት ግን ምን ይሆናሉ ይቀደዳሉ ከተቀደዱ እንደዚህ ፕረስ ሆነው ውስጥ ይቀራሉ ማለት ነው ከዛ በኋላ ኪቦርዱን በትመቱት ድምጽ አይኖረው ማለት ኪው ከተቀደዱ እዚች ጋር ይቀደዳሉ ማለት ነው እና እነሱ ከተቀደዱ ውስጥ ይቀራሉ እንደዚህ ተጭነው ውስጥ ሊቀሩ ይችላሉ ማለት ነው ከዛ በኋላ ኪውን በትመቱት ያ ቦታ ድምጽ አይኖረው ማለት ነው ስለዚህ ይሄ ረበር ይቀየራል አዎ ይቀየራል ለብቻው እንደዚህ ኦርደር አርጋችሁ ታዛላችሁ ለብቻው ይሸጣል ነዚን ይቀየራል ማለት ነው እቺ ነገር ብቻ ለመቀየር ሰሪ ቤት ወጥተውስዱ በጣም በብዙ መቶዎች የሚቆጠሩ እንደየ ኪቦርዱ ብር ነው የሚያስከፍሏችሁ ማለት ነውና ውድ ነው እንደዚህ አይነት ነገሮችን ለመቀየር ግን በጣም ሲምፕል ስለሆነ ባጭሩ እንዴት እነዚህ ነገሮች ኦርደር አርጋችሁ የት ኦርደር እንደምታደርጉና እንዴት ሪፕሌስ እንደምታደርጉ የተበላሽውን አውጣታችሁ እና ይሄንን ረበር ውስጥ እንዴት እንደምታስገቡ አሳያችኋለሁ ማንኛችሁም ትችላላችሁ በጣም ቀላል ነው ማለት ነው ወጪ ቀናሽ ነው ማለት ነውና እሱ ነው ደማይት እንሄዳለን ሶ ጀስት ወደዛው እንሂድ ሶ እንግዲህ እንደምታዩት ያው በዚህ በመፍቻ ጀስት እነዚህን ብሎኖች በሙሉ አውጥቻቸዋለሁ እዚህ ጋር የመጀመሪያዎቹ ብሎኖች ናቸው እነዚህን እንፈታለን ማለት ነው እስከ መጨረሻው ድረስ ጀስት ኦኬ ሶ እንግዲህ አይ ቲንክ አሁን ሁሉንም ብሎኖች ፈትቻለሁ እስቲ ቦ ዌል ኡሁ እኔም ለመጀመሪያ ጊዜ ነው የፈታሁት እንደዛ አይነት ኪቦርድ ፈትቻላቅ እነቱን ለመናገር 950 ይባላል ይሄ ኪቦርድ ይሄ ነው እንግዲህ ዌል መጠንቀቅ ያለብን እዚህ ጋር ያለውን ኬብል ይዞብን እንዳይነሳ ጀስት ፈር ዲዛይነቱ ይታ በሩን ከፍተውና እንደዚህ እናድርጓለን ማለት ነው ኦኬ ሶ ይሄን መስላል እንግዲህ ሉክ እዚህ ውስጥ ናቸው ረበሮቹ ያሉት ይሄው እዚህ ጋር እንደምታያቸው ማለት ነው ይሄ ረበር አሁን ልቀይር ያሰብኩት ረበር ይሄ በእያንዳንዱ ኦክታቭ ላይ እዚህ ውስጥ አለ ማለት ነው ኦኬ ሶ አሁን ምንድነው የሚጠበቅብን ይሄንን እንደገና ብድግ ማድረግ አለብኝ ማለት ነው ማይ ጓድ ይሄኛው ማንሳት አለብኝ ከዛ ረበሮቹን እንዳገኝ አሁን ደግሞ ምንድነው የተበላሹትን የቱ ጋር እንደተበላሸ ማውቅ ያስፈልጋል ማለት ነው እነዚህ ነገሮችም ማጽዳት አለብን ጀስት እነዚህ አባራዎች ምናምን ነገር ማጽዳት አለብን ከከፈት ነው አይቀር እንደዛ ብናደርግ በጣም አሪፍ ነው ማለት ነው እንግዲህ ኪቦርዱ ጀስት ማዘርቦርዱ እዚህ ጋር ነው ለማየት ያክል ስፒከሮቹ እነዚሁትና ሁለቱ ስፒከሮች ኦኬ እነሱንም ማጸዳዳት አለብን ማለት ነው ያ እንዴ አይነት ሁኔታ ነው እንግዲህ ያለው ስለዚህ አሁን የኔ ኪቦርድ ምንድነው ይሄ የተበላሸው ረበሩ የተቀደደው አቀዋለሁ ሄቱ ጋር እንደሆነ እዛ ጋራ ቆጥራችሁ እዛ ጋራ እንደሆነ ማወቅ አለባችሁ ማለት ነው መቁጠር አለባችሁ ከግራ ወደ ቀኝ ከቀኝ ወደ ግራ የትኛው ኪ ላይ እንደሆነ የትኛው ኦክታቭ እንደሆነ መታወቅ አለበት ማለት ነው ኦኬ እና ምክንያቱም እነዚህ ይሄ ቢጫው ራሱ ይከፈላል እዚህ ጋር ያያችሁት ይከፈላል አንድ
ለሁለት ይከፈላል አንደኛው ይሄኛው ፓርት ረጅሙ ፓርት ነው ከዚህ ያለ ፓርት ነው እዚህ ጋር ይታችሁታል ይከፈላል ከሱ ደግሞ ወደዛ ደግሞ አንድ ሌላ ፓርት አለ ማለት ነው ስለዚህ የትኛው ፓርት ውስጥ እንዳለ ማወቅ አለባችሁ ሁሉንም በአንድ ጊዜ መፍታት የለባችሁ ኦኬ ተበላሽውን ፓርት ብቻ ነው ሶ ስለዚህ አሁን ደግሞ እሱን ከፍ ወደ ማድረግ እንሄዳለን ማለት ነው So guys እንግዲህ just ከከፈትን አይቀር ትንሽዬ አዋራዎቹን እዚህ ጋር ማጽራት ምናምን ነገር አለብን ሌላው ደግሞ እንደዚህ አይነት ትርጥበት ያላቸውን ጨርቆች ለስፒከሮቹ ለእንደዚህ አይነት ነገር እዚህ ጋር አሉት መጠቀም ትችላላችሁ በተቻላችሁ አቅም ግን እዚህ ጋር እንዳትነኩ ምክንያቱም ኮንታክት ያደርጋል በኋላ ላይ ኦኬ እነዚህ ነገሮች በእርጥበት ነገር መነካት የለባቸውም በእንደዚህ አይነት እርጥበት ባላቸው ነገሮች መጠቀም ትችላላችሁ ግን just ለፕላስቲክ ብቻ ሱሱን ነገር መጠንቀቅ አለባችሁ ማለት ነው ቫኪዩም ክሊነር ተወስዶና just በዚህኛው በሶፍቱ ነገር እዚህ ጋር ያሉትን ፕላስቲኮቹን ማጽዳት ትችላላችሁ እዚህ ጋር ግን እንዳትነኩ ፕሊስ ኤሌክትሮኒክስ ነገሮች ጋር እንዳትነኩ ማለት ነው ሶ እንግዲህ ይሄን ያህል ከጸዳ ይበቃዋል አሁን ወደ መፍታት እንሄዳለን ማለት ነው ዋናው ስፒከሮቹን ጸዳ ምናምን ብለዋል በቃ ሀባራ ከነሱ ላይ ማንሳት አሪፍ ነው ሶ አሁን ወደ መፍታት እንሄዳለን እሺ እንግዲህ በኔ ኬዝ ሁለተኛው ከግራ በኩል ሁለተኛው ጂ ሻርፕ ነው የተቀደደው ወይም የተበላሸው ማለት ነው የማይሰራው ስለዚህ ከግራ በኩል ሁለተኛው ኦክታቭ ነው ማነሳው ማለት ነው ሁለተኛው ኦክታቭ ይሄ ግራ በኩል ቢሆን ያው እንደዛ አይነት አንደኛው ኦክታቭ እዚህ ጋር ይሆነ ሁለተኛው ደግሞ ኦክታቭ ደግሞ ቀጥሎ ያለው ላይ ይሆነ ማለት ነው ስለዚህ እንደዚህ አይነቱን ሁለተኛው ኦክታቭ ነው መቀየረው ማለት ነው ስለዚህ አሁን በኔ ኬዝ በዚህኛው ትልቀኛው ነው ማንሳት ያለብኝ እዚህ ጋራ ሁለተኛው ትንሹ አለች ሌላ ቢጫ ማለት ነው እሷን ማንሳት ያለብኝም ምክንያቱም ከዚህ ከተልቁ ውስጥ ነው የተበላሸው ማለት ነው አሁን እሱን ወደ ማንሳት ሄዳለሁ የሚፈታ ነገር የለም የሚፈታ ነገር ካለ ምንድነው እዚህ ጋር ይታያችሁ አጥቁር እንደዚህ ጥቁር ስለዚህ እነሱን መጀመሪያ እናላቀቃለን እንደዚህ ያደረግን ከዚህ ጋራ እያላቀቅን እንሄዳለን ማለት ነው እናነሳው እነዚህን ገፋ ያደረግን ከዚህ ውስጥ እናላቀቀዋለን እዚህ ጋራ ተያይዟል ከነዛ ገፋ ያደረግን እንደዚህ ፈልቀቅ አድርገን እናነሳዋለን ማለት ነው ይሄን ነገር ለማንሳት አንድ ጊዜ እቺኛን ሁለት ብሎናለች እዚች ጋራ ሁለቱን ብሎ መፍታት አለብኝ ከዛ በኋላ ኢዚሊ ይነሳል ዩ ይሄን ይመስላል እንግዲህ ወይ ኦኬ ይላችሁ የመጨረሻ ዲስቲኒ እቺትና ሪቨር ረበሮቹ እንደዚህትና ያ እቃ ከዚህ በኋላ ይሄኛው ቢጫውን ብቻ አንደኛው ብቻ ነነሳውት ያኛውን ማንሳት ያኛውን ቀጥሎ ያለው ማንሳት አያስፈልገኝም ይሄኛውን ብቻ ነው ማነሳው ከዚህ ውስጥ እንግዲህ ረበሩን የተበላሸውን መርጬ አሳያችኋለሁ የትኛው እንደተበላሸ አሁን ከግራ በኩል ይሄ ሲ ሻርፕ look ሲ ሻርፕ ዲ ሻርፕ ኢ F sharp, G, G sharp, A, A sharp, B, C, and octave. Kaza C sharp, D, D sharp, E, F, F sharp, G, G sharp, G sharp, A, A sharp, B. Ashi, zidras, ihe huletanyaw octave maletna. Ayachut, this one is huletanyaw octave. Wow. ዚጋራ just እንደምታዩት በጣም አዋራ አለው ይሄን ነገር በደረቅ ነገር ማስተካከል አለብኝ ማለት ነው በደረቅ ብሩሽ እንደዚህ ማጽዳት አለብኝ ማለት ነው አቄ ምክንያቱም እነዚህ ዚጋራ እርጥበት ነገር የሚባል ነገር እንዳይነካ because በኋላ ላይ ኮንታክት ያደርጋል እሺ እንግዲህ just ይሄ የተበላሸውን አውጥቼው አዲሱን ወደ መጨመር ነኝ ያለሁት
suggest ይሁን እንደምታዩ ሁለተኛው ኦክታቭ አንደኛው ኦክታቭ ይሄ ነው እንደዚህ አይነት ሁለት ኦክታቭ ማለት ማለት ከሲ እስከ ሲ ድረስ ሲ ሲ ሻርፕ ዲ ዲ ሻርፕ ኢ ኤፍ ኤፍ ሻርፕ ጂ ጂ ሻርፕ ኤ ኤ ሻርፕ ቢ ከዛ ደግሞ ሲ እየቀጠለ ይሄዳል ማለት ነው ያንዳንዱ አንዳንድ ኦክታቭ እንደዚህ በዚህ አይነት መልኩ ነው ያለው ማለት ነው ይሄኛውን ቀይረዋለሁ ጀስት ለማስገባት ምን እዚህ ጥቆቆሮች ውስጥ ኪዎቹ ጀስት እንደዚህ መያዝ አለባቸው ማለት ነው እዚህ ጋር እንደምታዩት እነዚህ ጫንጫን ብላቸው የጥቆሮቹም የነጮቹም ከፍ ከፍ ያደረጋችሁ ከስር እንዲይዙት ማድረግ ትችላላችሁ ያው ጥቁሩ እንደዚህ ያንዳንዱን ነጩንም እንደዚህ ሶ እንደዚህ መግባቱን እርግጠኛ ከሆንኩ በኋላ መልሼ ይህንን አስገባዋለሁ ማለት ነው እንደዚህ እየገፋሁኝ እዚህ ጥቋቁሮች ውስጥ ከተዋለሁ በእነዚህ ውስጥ ማለት ነው ከዚህ እየገፋሁት እነዛ ጥቋቁሮች ውስጥ ለመክተት ሞክራለሁ ማለት ነው እንቹት ጀስት እንደዚህ ከዛ እነዚህ ናቸው የሚያቀፉት ማለት ነው ኦኬ እነዚህ እዚህ ጋር ያሉት ጥቋቁሮቹ ነገሮች እነሱ ናቸው የሚይዙት ከዛ በኋላ ቀስ እያልኩኝ ወደ ታች አስተኛዋለሁ ማለት ነው ያ ኦልራይት ከዛ ቀፋ ከዛ እነዚህ ጥቋቁሮቹ እዚህ ጋር ያሉት ጥቋቁሮቹ ተልሰው ይገባሉ ማለት ያው ድምጽ ያሰማሉ ራሱ ሲገጥሙ በቃ እሺ አይ ቲንክ ገጥሟል ነው አፊት ቀድም የፈታሁትን ይሄንን አልሽ እዚሁ ጋር አስረዋለሁ አሁን ማሰር ይቻላል ማለት ነው ተመልሶ ሶ እሺ ወደዛ እንሄዳለን ሶ የመጨረሻው ብሎን አልሽ ዘግቻለሁ ኦራይት አሁን እንግዲህ አዙረና ያወለን ማለት ነው ኦራይት ኪቦርዳችን ኦን ሆኗል የተበላሸው ኪ ይሄ ነበር ይሁን እንደምታዩት አሁን ኪ ያለው ማለት ነው በዚህ ሁኔታ ተፈውሷል ማለት ነው ጓደኞች እንግዲህ እንዳያችሁት ነው በጣም ቀላል ነው ረበር እንዴት እንደሚቀየር ነው ዛሬ ያየ ነው ይሄን ቪዲዮ ከወደዳችሁት ለሌሎችም ሼር ብታደርጉ አሪፍ ነው ቢያንስ ግን ላይክ አድርጉ ተጠቅማችሁ ከተጠቀማችሁ ደግሞ ላይክ አድርጉና የብዙ ሰዎችን ችግር ያቃልላልና ፕሊስ ለሌሎቹ እንደዚህ አይነት ቴክኒካዊ ነገሮችን ሼር ብታደርጉ አሪፍ ነው እኔ አስብህን ከሰራው እናንተ ደግሞ ሼር ብታደርጉላችሁ አሪፍ ነው ሌላው ደግሞ መጠየቃችሁ ጓደኞች ፕሊስ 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 ይሄ ታይም የሚታይበት ታይም በጣም ስለሚጠቅመኝ እንደው ስራ እየሰራችሁም ቢሆን የኔን ቪዲዮ ፕሌይሊስት ላይ ምናምን ገብታችሁ ጀስት እሱን ፕሌይ አርጋችሁት ኢንተርኔት ችግር ካለባችሁ ብትተውት ደስ ይለኛል በቃ እሱ ዝም ብሎ ቢቆጥር ምናምን ኢቭን ባትያዩ ማለት ነውና በርግጥ ኢትዮጵያ በዳታዎቻችሁ ለምትጠቀሙ እንደዛ አርጉ ማለት አይቻለም ግን ደሞ ዋይፋይ ምናምን ነገር ካላችሁ ደሞ የኔን ቪዲዮ ዝም ብላችሁ እንዲሄድ ብታደርጉት ኢቭን ስራ እየሰራችሁ ራሱ ቪዲዮ ግን እንዲሄድ ብታደርጉት ምንም ለእናንተ ካልጎዳችሁ ለኔ ግን በጣም ስለሚጠቅመኝ እሱ እንድታደርጉ ለምናችኋለሁ እንግዲህ የዛሬው ፕሮግራማችን ይህን ይመስላል ሳምንት በሌላ ጊዜ እንገናኛለን ኪቦርዳችንም ጊታር ትምህርታችንም አልቀረም ሌላም ነገር እንደዚህ መሀል ላይ የገባውም ደግሞ አስተምራችኋለሁ መልካም ጊዜ ይሁንላችሁ ይህ ገብሬ ሙዚክ ነው አዳዲስ የመጣችሁ አሁኑ ሳትረሱ ሰብስክራይብ አድርጉና የደውል ምልክቷን ንኳት ሁሉ ጊዜ መለቀው ቪዲዮ ይደርሳችኋል ማለት ነው ባይ